ጤና ይስጥልኝ ተመልካቾቻችን እንኳን ወደ 55ኛው የቪዲዮ ቱቶሪያል በሰላም መጣችሁ። አሁን የምናየው ዳውንሎድ ማድረግ ፎቶን ወይም ደግሞ ፋይል ዳውንሎድ ማድረግ ወይም ደግሞ ዲስፕሌይ ማድረግ ይሆናል ማለት ነው። ሶ ወደዛው ለመሄድ ዩዘር ማኔጅመንት ላይ ልሂድ። ዩዘር ማኔጅመንት ላይ ገብቼ አንድ ኮለምን ክሬት ላድርግና ፎቶን እንዲያሳይ ላድርገው። አንድ ኮለምን ክሬት ላድርግና ፎቶ እንዲያሳይ ላድርገው። ይሄን ለማድረግ ያው የተወሰኑ ከኮለምንስ መቀነስ ያስፈልገኛል። አይዲ እና ሞባይል ናምበሩን ልቀንሰው። ዩዘር ማኔጅመንት እዚህ ጋር እንመጣለን። እዚህ ጋር አይዲ ያስፈልገኝም እዚህም ጋር አይዲ አያስፈልገኝም and mobile number እዚህ ጋር ኦኬ አንድ ዩዘር ግሩፕ ከሚለው ቀጥሎ አንድ ኮለምን ልጨምር ፕሮፋይል ፒክ ልበለው ወይም ፎቶግራፍ ልበለው ወይም ፎቶ ሲምፕሊ and እዚህ ጋር ልምጣና አሁንም ዩዘር ግሩፕ ከሚለው ቀጥሎ ማለት ነው ዩዘር ኔም ይላል እዚህ ጋር ዩዘር ኔም ከዚህ ቀጥሎ ፎቶ እዚህ ጋር ይመጣል ማለት ነው። ኦኬ አንድ ኮለምን ክሬት አድርገናል። ኢን ፎቶ ሚለውን ነገር መቀየር ነው የሚቀረን ማለት ነው። ፎቶ ሚለውን ለመቀየር ፎቶግራፉን ጀስት ዲስፕሌይ እናድርገው እስኪ ማለት መጀመሪያ የፎቶግራፉን አድራሻ ጀስት ቴክስት ነው ምን ፎቶ ባይናሪ ኢንፎርሜሽን ነው ፎልደር ላይ ነው ያለው። ስለዚህ በቀጥታ ፎቶውን እዚህ ጋር ዲስፕሌይ ወን ዳውንሎድ እናደርገው አንችልም። በተለያየ ቴክኒክ ልናሳየው ወይም ዳውንሎድ እናደርገው እንችላለን። የመጀመሪያው ሲምፕሊ href ወይም ደግሞ ኢሜጅ src ወይም ደግሞ ኢሜጅ ሶርስ መጠቀም ነው የሚሆነው ምንም እንትን የሚለየውም። ያን ለመጠቀም ግን የኢሜጅ URL ያስፈልገናል። ስለዚህ ይሄ የኢሜጅ URL ያለው ዩዘርስ ቴብል ላይ ፕሮፋይል ፒክ በሚለው ኮለምን ላይ ነው ያለው ማለት ነው። ስለዚህ እሱን ለማግኘት ሲምፕሊ የዚህን ፕሮፋይል ፒክ ሚለውን ኮለምን አክሰስ እናድርገው ሲምፕሊ ማለት ነው። ስለዚህ እዚህ ጋር ዩዘር ሚል እንትን አለኝ ዩዘር አይዲ ሚል ነገር አለ። ዩዘር ፕሮፋይል ፒክ ማለት እችላለሁ። ለማስታወስ ያክል ዩዘር እንዴት ነው ያመጣነው? ዩዘርስ ኢኳልስ ቱ ሴሌክት ኦል from users equals to MySQL query connection users and records equals to MySQL numbers and user is fetch user equals to MySQL fetch array users ይላል። ስለዚህ user of profile pic ብታደርጉት የፕሮፋይል ፒክቸሩን URL ወይም ደግሞ አድራሻ ኢንሰርት የተደረገበትን ነው የሚያመጣላችሁ ማለት ነው። ስለዚህ እዚህ ጋር ኢኮል በለውና ዩዘር እንደዚህ ብለን ፕሮፋይል ፒክ ብናደርገው እስኪ ምን እናገኛለን? ሪፍሬሽ እንበለው። ይሄው ዳታ ያላቸው የሌላቸው ባዶ ነው። ሌላው ግን የፕሮፋይል ፒክ ቫልዩ ማለት ይሄ ነው። ፕሮፋይል ፒክ ቫልዩ ማለት ይሄ ነው። ሌላው የለውም። ስለዚህ ይሄን እንደ ቴክስት URL ነው ጀስት እንደ ቴክስት አድርጎ ነው ያወጣልን። ስለዚህ ይሄን ኢንኮድ ማድረግ ነው ላይክ ኢሜጅ src ወይም ደግሞ ahref ብለን ማምጣት በahref እናድርገው እስኪ ahref ውስጥ እናድርገው እስኪ ለምሳሌ ahref ለማለት ahref ይሄን ራሱን ማለት ነው ahref እንደ hidden hyperlink data ራሱን አድርጋችሁ እንደዚህ አድርገን
እንደ ቴክስት ደግሞ ራሱን URL አድሬሱን እናድርገው እስኪ ሪፍሬሽ እናድርገው አሁን ሊንክ ሆኗል ክሊክ ስታደርጉት ኢሜጁን ታገኙታላችሁ ማለት ነው ኢሜጅ ይሄው and image ይሄው በዚህ መልኩ አክሰስ ማድረግ እችላለሁ so even እዚህ ጋር ዲስፕሌይ ማድረግ እችላለሁ even እዚህ ጋር ዲስፕሌይ ማድረግ እችላለሁ እንዴት ነው ማድረገው ይሄን ወደ ኢሜጅ src ልቀይረው ኢሜጅ src so እንደዚህ ከምለው ይልቅ ምን ላድርገው እዚህ ጋር img src ልክ ምንድነው ማድረገው የዚህን ቫልዩ ሰጠዋለሁ ከታደርጋችሁ እዚህ ጋር እንደዚህ አድርጋችሁ ቫልዩ ሰጡታላችሁ ዘጋሁት and width and height መስጠት አለብኝ height equals to 100 px and width equals to 100 px እስኪ ቼክ እናድርገው ያ ፒክቸር የሌላቸው ቦታዎች እንደዚህ ይመጣሉ ሲምፕሊ ፒክቸር ያላቸው በዚህ መልኩ እናገኛቸዋለን ፒክቸር ያላቸው በዚህ መልኩ እናገኛቸዋለን ማለት ነው good እና ፒክቸሩን ነው የሚያሳያችሁ ቴክስቱን አይደለም እያሳያችሁ ያለው ፕላስ ሊንክ ነው ሊንክ ተደርጓል ወይም በሃይፐር ሊንክ ተይዟል ክሊክ ስታደርጉት ጀስት ሙሉን ታገኙታላችሁ ማለት ነው ሶ እዚሁ ጋር ሆናችሁ ዳውንሎድ ማድረግም ትችላላችሁ ዳውንሎድ ስታደርጉት ጀስት ክሊክ ስታደርጉት ዳውንሎዴብል አድሬስ ነው የሚያመጣላችሁ ይሄው ራይት ክሊክ ሴቭ ኢሜጅ አስ ማለት ትችላላችሁ ፋይል ሳይዙ በጣም ትንሽ ስለሆነ ነው ቀጥታ የሚከፍተው እንጂ ትልቅ ፋይል ቢሆን ላይክ መጻፍ ምናምን ቢሆን ዳውንሎድ አፕሊኬሽን ነው የሚከፍትላችሁ ዳውንሎድ እንድታደርጉ ማለት ነው ኦኬ እንትኑን ላጥፋው እዚህ ጋር ሃይፐር ቴክስቱን ባጠፋውስ ጀስት ሃይፐር ቴክስት ሊንኩን ላጥፋው እንደዚህ ማለት ነው ሲምፕሊ ኢሜጅ ሶርስ ብላችሁ ማለት ነው አክሰስ የምታደርጉ ሲምፕሊ ኢሜጅ src equals to ብላችሁ ኦኬ ኢሜጅ src equals to this ማለት ነው ሲምፕሊ ዩዘር ፕሮፋይል ፒክ ሚለው ነው ያው በphp እኮ ያደረግነው የphp ፋይል ስለሆነች ነው ማለት ነው እሺ ቼክ እናድርገው ኦኬ good the same thing ነው ግን ክሊኬብል አይደለም እዚህ ጋር ክሊኬብል አይደለም ራይት ክሊክ አድርጋችሁ ግን ሴቭ ማድረግ ትችላላችሁ ማለት ነው ሶ የተሻለ የሚሆነው ጀስት ሊንኬብል ቢሆንም ነው ሊንክድም እንዲሆን ያስፈልጋል ስለዚህ በስፋት ተጠቃሚያችን በስፋት በፈለገው ሳይዝ እንዲያየው ማድረግ ያስፈልጋል ሌላን ጨምርበት አሁን ስለ ኢሜጁ አጠቃላይ ፕሮፐርቲ የተሻለ bootstrap ፕሮፐርቲን ጨምርበት ክላስ ማለት ነው ምክንያቱም የbootstrap ኢሜጅ ክላስ አለ for example image responsive ብንለው responsive image ይሆናል ከቴብሉ ጋር አብሮ የሚሄድ ማለት ነው image ኦኬ እንጨምርበት እዛው ጋር ነው እንጨምርበት ኢሜጅ ክላሶች አሉ ለምሳሌ ኢሜጅ አላችሁት ራውንድድ ኢሜጅ አለ ሰርክል ኢሜጅ አለ ታምብኔል ኢሜጅ አለ ሰርክል ብናድርገው ምን ይሆናል ሰርክል ኢሜጅ እስኪ ቼክ እናድርገው ሰርክል ኢሜጅ እንደዚህ ይሆናል ለምሳሌ አንድ እንትን እንጨምር እስኪ ኒው ዩዘር ብለን አንድ ዴታ እንጨምር አይዲ ነምበር 898 and አለሙ ገበያው and photo create አደረኩት ባክ መጣው እዚህ ጋር just circle image እንደዚህ ማድረግ እንችላለን circle round ወይም ደግሞ thumbnail image ስታይላችሁ እንደ ዲስፕሌይ እንደሚሆን ሴት መታደርጉበት ነው ኦኬ እስካሁን ያለው ዲስከሽን ይመስል ነበር በሚቀጥለው ይሄን ኢሜጅ ብቻውን ማለት አሁን ቪው ስናደርግ ብቻውን እንደ ኢሜጁ ባንድ ጎን
እዚህ ጋር በትልቁ ይመጣልናል አጠቃላይ ፕሮፋይል ኢንፎርሜሽን ጎን ላይ እንዲመጣ ነው አድርገን መስራት ያለብን በዚህ መልኩ አይደለም ስለዚህ ቪው ሚለውን ክሊክ ስናደርገው ኢሜጅ በአንድ ጎን ይመጣል እንደገና ደግሞ ፕሮፋይል ኢንፎርሜሽን በሌላ ጎን ይመጣል ልክ እንደዛ የሚያደርግ አድርገን መስራት እንችላለን በሚቀጥለው ቪዲዮ እናየዋለን እስከዛው ድረስ መልካም ጊዜ አብራችሁ ስለቆያችሁ እናመሰግናለን